የተስማሩ ሰራተኞች የግንቦት 2025 ዓመት የብር የበልዩ በዓል በተለያዩ ማዕከላት በመሰባሰብ አክብረዋል። የባዕድን ማዕከላዊ ኮሚቴ አባልና የጥርት ኮርፖሬት ምክትል ዋና ስራ አስኪያጅ አቶ ብርሃን ኃይሉ ግንቦት 20 ለሀገሪቱ የሰላምና የልማት መንገድን የከፈተ ነው ብለዋል። ግንቦት 20 የዛሬ 25 ዓመት አሮጌው ስርዓት ፈርሶ አዲስ ስርዓት ተወልዷል። የዘመናት የህዝቦች ተጋድሎ ፍሬ ማፍራት ጀምሯል። የኢትዮጵያና የሀገራችን ህዝቦች አዲስ ህይወት ማጣጣም ጀምሯል። ሰላም፣ ልማትና ዲሞክራሲ የሁኔታዎች ሁሉ ማጠንጠኛዎች፣ ሶስት የማይነጣጠሉ የአዲስ ስርዓት ግንባታ አቅጣጫዎች ሆኑ። አሮጌው ስርዓት እየፈረሰ አዲሱ ስርዓት ፈር እየያዘና እየተገለባ ሄደ። ሀገሪቱ ኢንዱስትሪውን የኢኮኖሚ መር ለማድረግ በምታደርገው ጉዞ ጥርት ኮርፖሬት ቀዳሚ ሆኖ ለማገልገል እየሰራ ነው ያሉት ምክትል ስራ አስኪያጁ፣ ኪራይ ሰብሳቢነትን በመታገል ስራ አጥነትን ለመቅረፍ እየሰራ ነው ብለዋል። ጥረት የግንቦት 20 ፍሬ ነው። ጥረት 20ኛ ዓመቱ በህዳር ወር ሲያከብር በለውጥና እድገቱ ጉዞ ላይ ሆኖ ነው። ጥረት በዘላቂነት የህዝብ ሀብት ነው። ጥረት ልማታዊና ዲሞክራሲያዊ ከመሆኑ ባሻገር ግንባር ቀደም የኢንዱስትሪ ልማት መሪ እንዲሆን ይጠበቃል። ባለቤቶቹ የጥረትን ጥቅም ማጣጣም ጀምረዋል፣ ግን ደግሞ ብዙ ይጠብቃሉ። ጥረት የብአዴን ኢህአዴግ ውልድ ነው። ጥረት ልዩ ታሪካዊና ህዝባዊ ኃላፊነት አለበት። ጥረት ውስጥ ሆኖ ማገልገል የአማራ ክልልና የሀገራችን ህዝቦች ማገልገል ነው። የበዓሉ ተሳታፊዎችም በሀገሪቱ እየተመዘገበ ያለው እድገት ዘርፈ ብዙ ነው፣ እድገቱ በዓለም አቀፍ ደረጃ የተመሰከረለት በመሆኑ ለማስቀጠል ኪራይ ሰብሳቢነትን ከራስ ጀምሮ መታገል ተገቢ ነው ብለዋል። ከማሽቆልቆል ጉዞ ነው እዚህ ደረጃ የደረስነው እና በአንድ በኩል የተመዘገበው ውጤት ሊያኮራን ይገባል። ከዚህ በኋላ ያለውን ፈተና ተሻግረን ደግሞ አገራችን ወደሚፈለገው መካከለኛ ገቢ ካላቸው ሀገሮች ተርታ ከዛ ደግሞ ወዳደጉ አገሮች ተርታ እንደምትሰለፍ ተስፋ እንዳለ የሚያመለክቱ ነገሮች ናቸው ያሉት። ኪራይ ሰብሳቢነት ዋነኛው ችግራችን ነው ስንል አንዳንድ ጊዜ የምናየው ከላይ ያለውን አመራር ወደ በላይ አመራር ነው ሁልጊዜ የምናየ፣ ግን እንደዛ አይደለም። ከየራሳችን ነው ማየት መቻል አለብን። ጥረት ማየት ያለበት ከጥረት ከራሱ የጥረት ክፍል ማየት ያለበት ከዛው ከክፍሉ አኳያ ነው። ይሄ ብቻ አይደለም፣ ግለሰብ ከእያንዳንዱ ነው ማየት መቻል አለበት። በበዓሉ የውይይት መነሻ ጽሑፍ ቀርቦ ውይይት ተካሂዷል።